ኤፊ በጣም ጥሩ ድምፃዊ ነው። ማንጎራጉር ይችላል። በጣም ዘፍኑ ማሳመን ይችላል። ዘፍኑ ማስተኛት ይችላል። ዘፍኑ ማስለቀስ ይችላል። ዘፍኑ ማስደሰት ይችላል። ስፔሻሊ እያንጎራጎረ ብዙዎችን ያስለቅስ ነበር። ከልጅነቴ ጀምሮ ከዘጠኝ ከአስር ዓመቴ ጀምሮ በጣም የምወደው እየሰማሁት ያደግኩት አልፎ ተርፎ እስካሁኑ ጊዜ ድረስ ተጽዕኖ አሳረፉብኝ ከምላቸው አርቲስቶች ውስጥ አንዱ ነው ኤፍሬም። ኤፍሬም ታምሩ ለእኔ የሙዚቃ አልፋና ኦሜጋ ነው። እንደዛ ብዬ ነው የምገልጸው፣ በአንድ ቃል መግለጽ ካለብኝ ማለት ነው። ኤፍሬም ታምሩ እንግዲህ በጣም አዚያሚ ከሚባሉ በጣም ጥሩ ድምፅ ያላቸው አንጋፋ ድምፃዊ ነው። በተለይ ደግሞ እንደዚህ አይነት ድምፃዊያኖች የዜማ ዜማቸው ላይ ነው የበለጠ የሚያተኩረው። የማንጎራጎር ኃይላቸው ብዙ ሰዎች በጣም ብዙ ሰዎች ማውጣት ያልቻሉትን ነገር ከውስጣቸው ያለውን የታመቀ አይነት ሀዘንም ሆነ የሆነ አይነት ነገርን በእንደነዚህ አይነት ድምፃዊያኖች ነው ከውስጣቸው እንዲወጣ የሚደረገውና ያንን የሚያደርግ እንደዚህ አይነት ትልቅ ችሎታ ያለው በህዝብ ዘንድም በዛ ምክንያትም በጣም ተወዳጅ የሆነ ድምፃዊ ነው። እኔ ሙዚቃ ከጀመርኩበት ጊዜ ጀምሮ ሙዚቃ ስሰማ የእሱንም የምሰማቸው የተለያዩ የእሱ ዘፈኖች አሉ። የኤፍሬም ታምሩ በጣም ብቃቱ ድንቅ ድንቅ የሆነ ብቃት ያለው ዘፋኝ ነው። በእሱ ዘፈን ነው። በእርግጥ በጣም ብዙ መወዳቸው ዘፋኞች አሉ፣ ግን በጣም የተለየ ስሜት ያለኝና እስከ ዛሬም ድረስ ውስጤ የሚኖር ቢዘፍን ቢዘፍን የማይሰለቸኝ ቢዘፍን ቢዘፍን ሁሌም የምወደው አርቲስት ነው ኤፍሬም። በጣም በቃ ጥሩ ድምፅ ታድለዋል ከሚባሉ ሰዎች ውስጥ፣ ጥሩ ተሰጥኦ አላቸው ከሚባሉት ውስጥ አንዱ ነው ኤፍሬም ለእኔ። ኤፍሬም ታምሩን ልትገልጸው የምትችለው ለዜማ ለማንጎራጎር ሰዎችን የማስመጥ ችሎታ ያለው ለዚህ የተፈጠረ ሰው ነው። ኤፍሬም የሚገርም ድምፅ ነው ያለው። በተለይ አልበም በሚሰራበት ሰዓት እንደሚገባኝ ዝም ብዬ እንደምገምተው የሚቀልድ አይመስለኝም። በተለይ በድሮ ጊዜ በእነ ሮሃ ባንድ ዘመን እና በመለሰ ዘመን ይሰራቸው የነበራቸው ዘፈኖች እስካሁን አልፈው ተርፈው ከ30 ዓመት በላይ አልፏቸው እስካሁን ድረስ ገና ከዚህ በላይ ይሄዳሉ እና ትልቁ ሚስጥር የሚመስለኝ ለስራው የነበረው ያለው ፍቅር በጣም ጠንካራና ሙያውንም ይወደዋል ብዬ ገምታለሁኝ። እስካሁን ድረስ ብዙ ሰዎች ለኤፍሬም በምትሰሩበት እንትን ሌሎች አትሰሩም፣ ለእሱ ታደላላችሁ፣ የእሱ ዜማዎች ልጆች ምናምን የሚባል ነገር አለ። ግን የኤፍሬም ለስራው ክብደት የሚሰጠው እንትን ነው፣ ስሜት ነው። እኛን እዛ ስሜት ውስጥ የሚከ ኤፍሬም ለዜማ ብቻ ነው ትኩረት የሚያደርገው ብዬ አላስብም። ምክንያቱም ግጥሞችም ላይ በጣም ይጨነቃል። እኔ ስሰራለት ሳየው ምን አይነት ግጥሞች ናቸው ብሎ ግጥሞቹ ጥሩ ናቸው አይደሉም የሚለውን ለሰዎችም በማሰማት በማሳየትም የሚጨነቅ ነው። ግን የእሱ ተሰጥኦ ግን የሚያመዝነው በእርግጥ ዜማ ላይ ነው ብዬ ነው የኔም እምነት። ዜማ ምን አይነት ዜማ እንደሚያስፈልገው እኔ ታምረኛ ነው እስከምል ድረስ እንዴት ዜማ ለይቶ ነጥሎ እንደሚያወጣ ግራ ነው የሚገባው። እና ገና ሰምቶት አንድ ዜማ ለሱ ይሁን አይሁን፣ ዜማው ጥሩ ቢሆንም ይሄ በጣም ቆንጆ ዜማ ነው ለገሌ ቢሆን ሁሉ ይላል። ለራሱ የሚሆነውን ዜማ ግን ከመቶ ዜማዎች ውስጥ ነጥሎ ማውጣት የሚችል በዜማ በኩል የአስገራሚ ስጦታ ያለው ድምፃዊ ነው ኤፍሬም ታምሩ። የመጀመሪያውን ሪከርዲንግ ከክብረት ጋር ከሰራ በኋላ ስሰማው በጣም ወረረኝ። በቃ እንዴት እንደዚህ ሊዘፍነው ቻለ ብዬ በእውነት የእውነት ነው ደንግጬ ነበር። ከዛም በተለያዩ ጊዜ ዘፈኖቹን እየሰማኋቸው እስካሁን አልጠግባቸውም። እንግዲህ ከመውጣታቸው ለሕዝብ ከመቅረባቸው 6 ወር ምናምን በላይ ይሆናሉ። እንግዲህ እየሰማኋቸው ቀን በቀን እሱን ብሰማ ነው ደስ የሚለኝ። በፊት ከዘፈናቸው ዘፈኖች አሻሽሎ አሳምሮ መስፈን ደግሞ ይሄ የተለየ ተሰጥኦ ነው እና በጣም እኔ አሁን ገዳም እንደገባ የሚለውን ዘፈን በኃይል ደሞ ወደው እንዴት አድርጎ ነው የዘፈነው ብዬ በቃ በጣም የሚያስገርመኝ አዘፋፈን ስልት ችሎታ ነው ያለው።
አልበሙ አስገራሚ ነው። ብዙ ለውጦች ሳይደረግበት ብዙ አዳዲስ ሐሳብ አዳዲስ ለውጦች ሳይደረግበት ግን በጣም ባደገ ደረጃ የተሰራ የሱ የድምጽ ከዚህ ሁሉ አመታት በኋላ ራሱ የድምጽ አጫውቶ ራሱ በጣም አስገራሚ ነው። እኔ በጣም ታምር የሆነብኝ ነው የሮሃ ባንድም ሮሃ ባንድ ምናልባት እንጃ ሮሃ ስንል የኖርንበት ለምን እንደሆነ ለዚህ ትውልድ እንደገና ስለመሰከሩልን ሁሉ በጣም የተደሰስኩበት ነውና አስገራሚ ነገር ነው። ከዚህ ሁሉ ዘመን በኋላ ሁሉም ሞያቸውን ትተው ሌላ ቦታ ውስጥ ሁሉ ተሰማርተው ይመጡት እንደገና መስራታቸው የሮሃ ታምር ነው የሆነብኝ። የኤፍሬም ታምሩም የድምጽ ብቃት ደግሞ ሁለቱ አንድ ጋር ተዋህዶ ይህ አልበም ምናልባት ለዚህ ለአዲሱ ትውልድ ደግሞ እንደ አዲስ የድሮ ሰዎች እንዳጣጣሙት ይህም ትውልድ እንዲያጣጥመው የሚያደርግ ትልቅ ስራ ነው ብዬ ነው የማስበው። አዲሱ አልበም ራሱ በርዕሱ ይገለጻል። እንደገና የሚለውን ቃል ለእኔ በቃ ቀይሮታል። ከዚህ በኋላ እንደገና የሚለውን ቃል ስሰማ ኤፍሬም ከሚለው ጋር ነው የማያይዘው። እጅግ በጣም በጣም ችሎታውን በቃ ከእግዚአብሔር የተሰጠው ስጦታ እንደሆነ ፕሩቭ ያደረገበት ስራ ነው። ይለወጣል ወይንም ይበላሻል ብሎ ለሚያስብ ሰው በቃ ትልቅ ፕሩፍ ያደረገበት ነው ችሎታውን። በእያንዳንዷ አዜዛም ላይ ነይልኝ እዚህ ላይ አለው ራሱ ዝም ብሎ ነይልኝ ነይልኝ አይሎም ነይልኝ ነይልኝ ማለት አለብኝ ብሎ የሚነዝር ቦታ ካለ እያነዘረ ምን እያደረገ እና ያችን ቦታ ሪከርዲንግ ላይ እንዳታመልጠው ብቻዋን ቀርጾ ያችን ይሰማታል። መሸደናደሩ ናፍቆት ነው ልማዴ መቼም አንቺን መርሳት አያውቅበት ወዴ ለታቦቴ ሳላል የተጨነቀ ሰው ማናለኝ እንዳንቺ ነፍሴን የወረሰው ይሄ ደስ ይለኛል። ኤፍሬም በጸባዩ ቁጥብ ነው። ያው እኔ ከቅርብ ጊዜ በኋላ ነው እንደዚህ ተቀራርበን መጫወት የገጠመኝና የተጫወት ነው። በፊት ጊዜ ኤፍሬም ኩሩ ነው፣ ኤፍሬም ከሰው ጋር ያለው ግንኙነት ቁጥብ ነው የሚባለው ነገር ሳይሆን አሁን ቅርቤ ሳየው በቃ ሌላ ሰው ነው እና ኤፍሬም ጥሩ አስተዋይም ነው። ቀርበ ስታየው አስተዋይ ልጅ ነው። በባህሪው ደግሞ ያው ብዙዎቹ የሚያውቁት ነው። ያው ቁጥብ ነው፣ ብዙ አይወጣም፣ ብዙ አይታይም። ሰዎችን ሰብስቦ ከጓደኞቹ ከቤተ ዘመድ ጋር ደግሞ ሌላው ማደንቅለት ባህሪው ምንድን ነው? እኛ ያኔ እንግዲህ ከሰላሳ ዓመት በፊት በምሰራበት ዘመን ብዙ ጊዜ እኔና ይልምሽ ጋር ነው ያው ጓደኛሞች ነበር፣ ሶስታችን አብረን የምናሳልፈው የልጅነቱ ጓደኞቹን በጣም ነበር የሚያቀርበው። በጣም የሚገርም ነገር ደጀን ውስጥ አብሮ የተማሩትን ጓደኞቹን ስም ሳልጠቅስ በቃ እነሱን ሁሌ ከጎኑ አጣጣቸውም። ኤፍሬም ቤት ስንሄድ እኔና ይልምሽ እነሱ አሉ፣ ጓደኞቹ የድሮ አብሮ አደጎቹ አሉ። ያን ሳይ ዝናው እስከገባ በኋላ ትልቅ ሰው ከሆነ በኋላ ድሮ አብሮት የነበሩትን ጓደኞቹን አረሳም። ጭራቸውን አሜሪካን ሀገር ሁሉ ይገናኛሉ አብሮ ያሉት። ኤፊ ወንድማችን በጣም ሁሌም ከማስታወሳቸው ሰዎች ውስጥ አንዱ ነው። ኤፊ በጣም የደስታ ሰው ነው። 365 ቀን በመደሰት በመዝናናት ከሚያሳልፉ ሰዎች መካከል አንዱ ነው። ኤፊ ሁሌ ከሰዎች ጋር ማሳለፍ ይፈልጋል። በጣም ማህበራዊ ግንኙነት ስታይ በቃ ከሁሉም ጋር መስለው ማሳለፍ ይችላል። እንግዲህ የዛሬ 17 ዓመት ነው ማቀው ኤፍሬም። እኔ ራዝማታዝ የሚባል ክለብ ውስጥ ጫወት ነበረ እና የምሰማው ነገር በጣም እንትን ስለሆነ ተጠንቅቄ ነበረ ማየው። ቀርበ ስታየው ግን እንደዚ አይነት ሰው አይደለም። በጣም ሳቅና ጨዋታ የሚወድ መዝናናት የሚወድ ሰውንም የሚያከብር ሰው ነው እና የነበረኝ ግምትና እሱን ያየሁት የተለያየ ነው። በዚህ ላይ አንዴ ከወደደህ ደግሞ እሱ ራሱ አንዴ አንተን ከቀረበ ከለመደህ ሁልጊዜ ይፈልግሃል። እንዲያውም ኤፍዬ በጣም ወድሃለሁ፣ እጅግ በጣም አክባሪህ አድናቂህ ነኝ። ከዚህም በኋላ ደግሞ እንደዚሁ ዘመን የሚያልፉ ስራዎችን ሰርተህ ለእኛም ለልጆቻችንም ለልጅ ልጆቻችንም የሚተርፉ ነገሮችን እንድታስቀምጠልን ነው መጠይቅህና በጣም ወድሃለሁ። እድሜና ጤና ይስጥህ።
እኛ ኤፍሬም ታምሩ ከልጅነታችን ጀምሮ ምናልባት ልናይ እንዴት ነው ምናየው ኤፍሬም ታምሩን መንገድ ላይ እናገኘው ይሆናል ብለን ያደግነው ከህፃነታችን ጀምሮ ከዛ በኋላ ደግሞ አግኝተን አብረን ስራ ሰርተን አሁን ደግሞ አንተ እንደ ታላቅ ወንድምም እየተገናኘን ምን ተዋውቅ ሰዎች መሆናችን በጣም ሁልጊዜ ሳስበው ደስ ይለኛል። ስለዚህ እኔ በልጅነቴ ኤፍሬም ታምሩ ብዬ እንደማከብርህ ነው አሁንም ማከብርህ ወድህ። ስለዚህ ኤፍሬም ስለ ስኬትህ በጣም ባንተም ስም እግዚአብሔርን አመሰግናለሁ። ደስ የሚል ነገር ነው። ስራህም የተሳካ እንዲሆን እመኛለሁ። አመሰግናለሁ። ኤፊ በጣም እንግዲህ እንወድሃለን ወድሃለሁ እናከብርሃለን። በዚህ ደግሞ በአዲሱ ያሻሽለ በሰራው ዘፈን ሌላም እንደገና ደግሞ አሻሽለ ሌሎችንም ስራዎች ለህዝቡ እንድታቀርብ እንደው ምኞቴ ነው መገልጽልህ። በጣም አከብራለሁ ኤፊ ቴንክ ዩ በጣም መልክቴን እንግዲህ ሲጀምር አካሌ ቢየንም ጀምረው ለምንድነው በጣም ተደስቻለሁ። የድሮ ዘፈኖችን እንደገና ሲጫወት በጣም በሚገርም ሁኔታ ከብዙ አመት በኋላ እንደ ወጣትነቱ ነው እንደውም ሲጀምር እንደዚህ ነበር እንደ መስፈን ያለበት እስከሚባል ድረስ ነውና ወደፊትም የመስራት አቅሙን የድምጹ ደረጃ ትልቅ ቦታ ላይ እንዳለ አሁንም ጥሩ ዜማና ግጥም ከመጣ አሳምሮ መስፈን እንደሚችል አሳይቶናል። አሁን እንደገና በሰራው ዘፈን እና ቶሎ የሚቀጥለውን ዘፈን እንጠብቃለን። በዚህ ስራ ስላስደሰትከን ለማለት ነው ፍዬ እንወዳለን እናከብራለን። እስከዛሬ ድረስ ከነልኝ ጀምሮ እንልመደው የሽጋለጅ መውደድ እነሰላም ልበለው ወደ 5 ወደ 6 ካሴት ብዙ ነው የሰራን ከፍሬም ጋር እነዛን ስራዎች በጥሩ ሁኔታ በስሜቴ በተለይ ከወጣህ በኋላ ከባድ ነው ከዜማ ድራሴ ጋር መግባባት እና በመልክልህ ካሴቶች መረጃ ይዘ እና ሌሎችን ደግሞ አብረን ስናጠና በነበርናቸው ዘመኖች ጥሩ አርገ ሰርተህ ለኔም ሳትስፋይድ እንደሆን ህዝቡም እንዲረካ አርገ ለዘመናት የሰራቸው ስራዎች ስላረኩኝ እናንተ ቴንክ ዩ ነው ብለ ጥሩ አርገ ስለሰራቸውና ሰውን ስላሳመንክልኝ እና የኔ የህዝቡም ስሜት ነው ህዝቡም ይጋራኛል የምትናልኝና ጥሩ አርገ ስለዘፈንከው ድርሰቶችን ድርሰት ስላርካቸው በጣም አመሰግናለሁ። እፊ ረጅም እድሜ እመኝልሃለሁ። እግዚአብሔር ጥሩ ድምጽ ሰጥቷልና እግዚአብሔር ባርኩሃልና አሁንም ይባርክ። ይሄን ነው ምለው። የጓደኞች አስተያየት ከሞላ ጎደል እንዴት ነው? በጣም ደስ ይላል። በጣም በትክክል ነው የሚገልጹት። ያ አንዷለም በጣም ሰርፕራይዝ አደረገኝ። ሌሎቹ ብዙ ጊዜ ማገኛቸው ጓደኞቼ ናቸው። አበይም አሁን ከመጣ በኋላ ብዙ ጊዜ ተገናኝተናል። በትክክል ነው የገለጹት። ቴንክ ዩ አመሰግናቸው። ቺን ፎቶ አስተዋውሳታል። ዋ ይሄ 8ኛ ክፍል የሚኒስትሪ ነው ምናምን አይ ዶንት ኖ እንደዛ ነው ይመስለኛል። የቆየ ነው የልጅነት ፎቶ ነው። የድሮ ትዝታን ያመጣዋል በያስ በጣም አፍሮነቱ አለ። ከዛ በኋላ ደግሞ ለውጥና እድገቱን የሚያሳየው ይሄ መስለኛል። አሜሪካን ከሄድክ በኋላ ነው ይሄ አሜሪካን ነው። ይሄ አሜሪካን ነው እንዴ ልክ ሰሙን አይ most probably 92 93 አካባቢ ነው። ያ የዚህ ያለ ከተነሳቸው ፎቶዎች መሃል እንግዲህ አንደኛው ይሄ ነው። ፍይ ስራ ላይ ነው እንደም ተስተዋውሷል ያኔ ያለ ድርቅ ነው ነው አይደለም ሰፈራ የሚባል ዩኒቨርሲቲ ተማሪዎች በድርቅ ጊዜ ነው የዘመቱ ጊዜ በሙሉ አርቲስቶች ተሰባስበን ሄደን ነበር እዛና እዛ ሜዳ ላይ ጋምቤላ ላይ ሆኖ የመተከል የሆነ ቦታ ላይ ቢተጫወትን ከሮሃ ባንድ ጋር ማለት ነው። አስተውሳለሁ ተማሪዎች መደነስ የማይችሉበት አንተ ቆመ የምትዘፍንበት አንድ ክሊፕ እንዳለ ዩቲዩብ ላይ ተጫና አስተውሳለሁ። አክቹሊ ስኮ ነው ማለት ሰፈራ ለሰፈራ በ77 ነው በ77 ክረምት ላይ ነውና ብዙ ዘፋኞች ነው የሄድነው እነ ኩኩ እነ አመልማል እነ መሐመድ እነ አይደበበ እኔ ብቻ ማለት ነው ማለት ዘፋኝ ነው የነበረው በሙሉ ማስታወስ ይከብደኛል ግን የነበሩት ሮሃ ባንድ ነውና እዛ ሄደን መተከልና ጋምቤላ ሄደን ነበር ለዩኒቨርሲቲ ተማሪዎች ዩኒቨርሲቲ አስተማሪዎች በብዛት ዘምተው ነበር እዛ እና እነሱን ለማዝናናት ታዘን ሄደን ነው እዛ ቦታ ላይ ነው የብሩ ተስፋሸት ላይ ሰርተሃል። ያኔ ደግሞ በድርቅ የተጎዱ ወገኖቻችን ለመርዳት ይወጣል በም ነው። እስኪ ስለዛ አጋጣሚ አስተዋውሰኝ ምክንያቱም
እዛ ዘፈን ላይ ያለው ያንተ አንድ ዘፈን በአንድ ቀን እንደተሰራው ነው የሰማሁበት አጋጣሚ ያለው እነት ነው እሱ ይፍይ ያ ጎዳና የሚለው ነው ልክ ነህ ጎዳና ያው ባለፈው ምን እንደ በሬዲዮ ጠይቀሽ ነግሬ ነበር መሰለኝ ጎዳና በጊዜው እሱ ደሞ የ ሰፈራ ነው ድርቅ ነው ብቻ ያው ብሩስ ተስፋሽት ጊዜ ድርቅ መሰለኝ ለሱ ጊዜ ያው አርቲስቶች አንዳንድ ዘፈን በዚህ ጉዳይ ላይ ተጫውተው ተብሎ ተመረጥን ማለት ነው መጫወት ያለብን አርቲስቶች አንድ 12 13 አርቲስቶች ተመረጥን እሺ በዚህ ጉዳይ ላይ ተጫውተው ተብሎ ሁለት ባንዶች ተመረጡ ሮሃ ባንድና ዳዲሞስ ባንድ ኖ ዋሊያስ ባንድ አልተና ሁለት ባንድ ተመረጡ ዘፋኞች ተከፋፈሉ አይ ቲንክ በመንፈልግበት ባንድ ተከፋፈልንና ዜማ አምጥተህ ዜማ ድራሶች እነሱ ቢሰጡሃል ዜማ ካልፈለክ ደሞ አንተ የራስን ዜማ አምጥተህ መጫወት ነው ያው እንደ ግዴታም ነው የውዴታ ግዴታ ናቸው እና በዛ ጊዜ ይመስለኛል አበበና ይልማ ሬዲ አልነበሩም ለዚህ ጉዳይ ላይ ትንሽ ዘገዩ መሰለኝ እና ጠርተዋቸው ትንሽ አስፈራሯቸው መሰለኝ ስንተ አዎ ልጁን እንትን ያደረጋችሁ ነው በዚህ ጉዳይ ላይ አልዘፈን አላመጣችሁም ዘፈን ማላሰራችሁትም ምናም ብለው ሳስፈራሯቸው እኔ በአጋጣሚ ወደ ጅቡቲ ሄጃለሁ ከሮሃ ጋር ሾው ኮንሰርቴድን አለ ሮሃ ጅቡቲ ነበርንና ስመለስ ጠበቁኝና እንደዚህ ብለውናል ረጉድ ሊፈላልና ፍሬም ነው እና ምን ይደረግ እኛ በቃ ምን ብለዋቸው አልነሱ አረኛ ሰርተናል ነው ያሏቸው ሰርተን እኮ ነው ፍሬም ለስራ ስለሄደብን ተዘጋጅቷል እኮ ምናም አሏቸው እና እንዲህ ብለናቸዋልና እኛ ዛሬ ለይቱን ሰርተን እናድራለን በቃ እንደዚህ ነው ያልናቸው እንደዚህ ነው የምንለው አለኝ ምንም ችግር የለም አልኳቸው እና ዛሬ ትሰራላችሁ አዎ በቃ እንዳሉትም ሄደን አቤ በቃ ዜማውን ቦክስ ጊታሩን ያዘና ጎዳና ማለት ጀመረ ይልማም ያው ግጥምና ወላ ስክሪፕቶን አርቀቱን ያዘ በቃ በዛች በአንድ ቀን ሰሩት እዛው አሬንጅ አረግነው አብረን ነፍሶታችንም አሬንጅመንቱም ያው እየሰራነው ዋው በቃ ሁሉ ነገር አለቀ በነጋታው ሙዚቃ ማበርገና በጫዋቱ ሄደው ያው በቃ መጥቷል አሁን አመጣ ነው ብለው ልክ በፊት እንደሰሩት አቀረቡላቸው በአንድ ቀን እየሰሩት የሚገርም ግን አልበሙ ላይ በጣም ከተሰሙ ዘፈኖች መካከል አንዱ እሱ አው እንግዲህ አንዳንዴ እኮ አንዳንድ ዘፈን እኮ እንደዚህ ሆነ ላልከው ደሞ በጥሶ ይሄዳል ብዙ የጠበቀው ደሞ አንዳንዴ ላይሆን ይችላልና ያው እግዚአብሔር ፈቀደውና እንደዚህ ሆነ ይሄን ፎቶ አስተዋውሷል እፊ አስቴር ታማኝ አመልማል ነዋይ ኩኩ እኔ አሜሪካ ለእንትን የመጡ ጊዜ ነው ከሮሃ ባንድ ጋር ጀመራ ቱር አርገው ነበር እኔ እዛው ነበርኩኝ እነሱ ለቱር መተው ነበር ያኔ ከሮሃ ባንድ ጋር አሜሪካን ለመዘዋወር ይዞራሉ አዎ ያኔ በቃ ለጠይቃቸው ሄጄ አብረን የተነሳ ነው ጓደኝነት እንዴት ነው ማለት በጣም በዛን ዘመን አንዳንዶች እንደውም ይሉት ምንድነው ጎልደን ታይም ይሉታል ያን ዘመን ያሉ ዝነኞችን ስታስብ አሁን ይሄን ፎቶ ስታስብ ሁሉም ሱፐርስታር ናቸው ያ ከዚህ አንጻር ስታየው ያን ዘመን እና ይሄን ዘመን ያንጻጽርክ እስኪ ንገረኝ እኔ ስለዚህ ዘመን አይ ዶንት ኖ በዛ ጊዜ እንፋቀር ነበር እኛ እንዋደን ነበር በጣም አብረን በላለን አብረን እንጠጣለን እንጠያየቃለን በችግርም በደስታም በጣም ክሎዝ ነበር ግን ያሁንም ይመስለኛል እኮ አሁን ወጣቶች እንደዛ ናቸው ወጣት አሁን ጀነሬሽን ዘፋኞች አዎ እርስ በርሳቸው አብረው ፍቅር እንዳላቸው ነው ማቀው ነው ኤፍሬም ከአማርኛ ዘፈኖች እንግሊዘኛ ዘፈኖችንም ይጫወታል ይላሉ በቅርበት የሚያቁ ይሄ ነገር እውነት ነው ኤፍሬም አክቹሊ እንግሊዘኛ ዘፈን ትሮክ ክለብ ውስጥ እንደ ሊድ ሲንገር ሳይሆን ኳየር ሄ ባክአፕ ሲንገር ሆኜ ብዙ አመት ሰርቻለሁ ያኔ ስንሰራ እንደ ሊድ ዘፋኝ ዋና እንግሊዝኛ ዘፋኝ ሆኜ ሰርቻለሁ ግን ቤት ውስጥ አንጎራጉራለሁ የህንድ ዘፈን አንጎራጉራለሁ እንግሊዝኛ አንጎራጉራለሁ አማርኛ ኦፍ ኮርስ በጣም አንጎራጉራለሁ እንግሊዝኛም በብዛት አንጎራጉራለሁ እንግዲህ የቅርብ ጓደኞቼ ነግረው ሊሆን ይችላል እንጂ ስን በአደባባይ ወጥቼ ግን አድርጌያለሁ ያው እንግዲህ ያሉት ሰዎች ሲናገሩ የሰማሁት ነው ከባርሴሎናና ከማንቸስተር ሲቲ ብትባል የትኛውን ትመርጣለህ ለምን ሁለቱን መወዳቸውን ቲሞች ተወዳደርኛል ሌላ ስንት ቲም አለ አይደል ሁለቱን በጣም ነው መወዳቸው አሁን አንተ ባለቤትህ ነፍሰ ጡር ነች ተወልዳለች መንታ ብትወልድ ከሁለቱ ማንን ትወዳለህ ብትባል ሁለቱንም ነው የዛኔ ያህል ነው በቃ አሁን ኤፍሬም ላይፍ ስታይሉ ላይ የስፖርቱ ነገር አሁን ከአሜሪካን ወደ ኢትዮጵያ የመጣ ጊዜ እግር ኳስ ብዙም አልነበርክም አሁን ግን ሳስበው ብዙ ሰዓትህን ማንበብ ዘፈኖችን ማድመጥ ዘፈኖችን መስራት ከዛ ውጪ ስፖርታዊ ውድድሮችን ማከታተል ይሄ ሆኗል ላይፍ ስታይል ሊባል ይችላል በትክክል አዎ
ውጪ ወጣ ምን ሰራለህ? ምንም ለጉዳይ ለአንዳንድ የግል ጉዳይ ካለ እናም ኦኬ ኢትስ ኦኬ ተወጣለህ። ከዛ ውጪ ግን ለሄ ሌዥር ታይሚን ወይም ደግሞ ሄ የረፍት ጊዜን ማሳለፈው በመጀመሪያ በሙዚቃ ነው። ሙዚቃ አዳምጣለሁ። ተለያዩ ዘፈኞች ሙዚቃ ሰማለሁ። መስራት ያለብኝ ነገር ሲኖር ሙዚቃ ዘማም ከሆነ ግጥምም ከሆነ አንዳንድ ሙዚቃን በተመለከቱ ነገሮች ላይ ጊዜን አጠፋለሁና እንደሱ አይነት ነገሮችን በማላደርግበት ጊዜ ነው ረፍት ቀንም ነውና ስፖርት በጣም ወዳለሁኝ። አሁን ዲስ ዴይስ ፉትቦል በጣም ዋሻረጋለሁ። አትሌቲክስ እንዳልኩ ኢትስ ማይ ፈርስት ቾይስ። ከዛ ቀጥሎ ፉትቦል ወዳለሁ ግን አትሌቲክስ ብዙ አመቱ ሙሉ የለምና በዛ ላይም ብዙም ደግሞ አያስተላልፉም። እንደማየው አትሌቲክስ ላይ ብዙም ሰው እንትን የለውም መሰለኝ አላውቅም። ፉትቦል ነው እና ፉትቦል እንዳልኩ ነው። ባርሳና ሲቲ በጣም ፋን ነኝ እኔ። አም ሶ ክሬዚ ፋን በጣም እና ሲቲ ከተጫወተ ማሊያቸው ለብሼ ነው ማየው ቤት ይወስ ወደ ሲቲ። ባርሳን ያው ሁሉ ሰው የሚወደው ቲም ነው። ባርሳንን በጣም እወዳለሁ። ይሄው ነው እንግዲህ። ፌስቡክ ላይ ብዙ ሰዎች አስተያየት ሰጡ አየሁ። ከአንድ ሴት ጋር ተቃቅፈ ፎቶ ተነስተሃልና እንዴት ኤፍሬም ይፋ ሳያወጣው የፍቅር ግንኙነት ጀምሯል ወይ ብለው ይሄን ፎቶ ለጥፈው አየሁ ኤፍሬም። አረ ልጅ ነች ልጅ ነች። እሺ አንዱ መጨረሻው የመጀመሪያ መሰለኝ ልጅ ነች። አሜሪካን ሀገር ነው የምትኖረው? አዎ አሜሪካን ነው የምትኖረው። ለምንድን ነው ታዲያ እንዲህ ሊወራ የቻለው አልገባኝም። አሚን ምንም የተጻፈ ነገር የለም። ይሄ ፋሚሊ ፎቶ ውስጥ ነው ያለው። እንዴት አድርገው ሲንግል አውት አድርገው ተው እንደ ፖስት እንዳደረጉትም አላውቅም። ይሄ ፋሚሊ እንትን ውስጥ ነው ያለው፣ አልበም ውስጥ ነው ያለው። ወል ፋሚሊ ቤተሰብ ልጅ ነች። ለምን አልነሳም? ምን ችግር አለ እንዴ? እንደ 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 ፍቅረኛ ነው ሲወራ የነበረው። አዎ በቃ ሰው ስለማያውቅ ነው መሰለው ይጽፋል ሰው። ያው የኔ መልስ ልጅ ነች። በዛዊት ኤፍሬም ትባላለች። በዛ ኤፍሬም ልጅ ነች። እንዴ የቤተሰብ ነገር ካነሳ ነገር ኤፍሬም እናቱን እንደመወደዱ እንዴት የእናት ዘፈን አልሰራም ብሎ አስተያየት የሚሰጡ ሰዎች አሉና ስለ እናት እንዴት አልዘፈንክም እስካሁን ኤፍሬም? ባለፈውም ጠይቀኸኝ ነበር። አሁን ደግሞ እናቴን እኔ በጣም ነው የምወደው፣ በጣም ነው የምወደው። በጣም በጣም ከሚገባው በላይ ነው እናቴን የምወደው እና ስለ እሷ ለመስፈን ጀምሬ እንደማልችል ላስት ታይም ነግሬ ነበርና ብዙ ጊዜ አስባለሁ። በቃ መጨረስ አልችልም። በቃ ያ ኳሊቲ ያለው ድምጽ አይወጣልኝ፣ ሙዚቃ ይዘኛል። በዚህ ምክንያት ነው ጽፈንኩት እንጂ እናቴን በጣም ነው የምወደው በጣም። በተለይ አሁን ኤፍሬም ታምሩና ሩሃ እንደገና በሚለው አልበም ላይ ስራ ላይ እናትን ያጣበት አጋጣሚ አለ። ከዛ ውጪ ከባለቤትም ጋር የተለያየበት አጋጣሚ አለ። አሁን ኤፍሬም ነጻ ሰው ነው ሊባል ይችላል? ኤፍሬም በምን አይነት ነጻነት ከዛ አይነት ችግር ውስጥ ከእንትን ውስጥ ወጣሃል ነው ምትለኝ? እንዴት ተቋ ራስህን አሁን? ምክንያቱም ብቸኝነቱ ስሜት ያለ ይመስለኛል። የወላጅ እናትን የማጣቱ ነገር አለና ስሜት ተቋ። ከባለቤቴ ጋር ከተለያየ ቆይተናል። አሁን 5-6 አመት ሊሆነን ነው። የእናቴ ካጣሁኝ አሁን 1 አመት ከምናምን ነው ገና። እንግዲህ ከእናቴ ችግር ለመላቀቅ ዛሬ አይደለም የዛሬ 20 አመትም አልችልም። በህይወት ካለሁኝ እሱን ልመልስ አልችልም። ከባለቤት የተላቀሃሉ የ5-6 አመት እንግዲህ በጣም ጥሩ ባለቤት ነበረች። ባለቤቴ እንጃ ማንም ወንድ በህይወቱ የሚመኘው ሚስት ልትሆንለት የምትፈልገውን አይነት ሴት ነች። እንጃ እኔ ምንም ቃል የለኝም እሷን ለማድነቅ። በጣም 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 እግዚአብሔር ሰው ነች። ትግስተኛ ነች። በጣም ብልህ ነች። በጣም ትዳሯን አፍቃሪ ነች። ሺ ዋዝ ኤቭሪቲንግ ፎር ሚ። በጣም ነበር የምንዋደደው። የፍቅር ተምሳሌት ነች። ዘውድ ነች። በቃ የባል ዘውድ ነች። እግዚአብሔር አመጣ፣ እግዚአብሔር ወሰደ። በቃ ተለያየን። ከዛ በኋላ ወደ ኋላ ማየት የለም። እሷም ሌላ ህይወት ውስጥ ነው ያለችው፣ እኔም እንግዲህ ሌላ ህይወት ውስጥ ነው ያለሁት አሁንና ሁሉ ጊዜ ለሷ ጥሩ ነገር ከመኘት በስተቀር የምታስበው ሁሉ እግዚአብሔር እንዲያሳካላት በደስታ እንድትኖር ሁሉ ጸሎቴ ነው ለባለቤቴ። በጣም ጥሩ ሴት ስለነበረች። የእናቴ ሞት ግን ከዚህ ምንም ከዚህ ጋር የምታወዳድረውም አይደለም። ሁሉ ጊዜ አብሮኝ የሚኖር ስቃይ ሰቆቃ ነው። ልለምደው ያልቻልኩት ነገር ነው። ከዚህ ውጭ የምለው ነገር የለኝም። ሴት አሁን እንዴት ነው እየጠነከርክ ነው? ለአዲስ ህይወት ለአዲስ ኑሮ ራስን ማዘጋጀት ያለብህ ይመስለኛል። ከዛ አንጻር ኤፍሬም ታምሩ ምን ያህል ዝግጁ ነው? አላቀው ገና ገና ከሀዘን አልወጣም። አክችል ከእናቴ ሀዘን ገና ነኝ ገና ነኝ ገና ብዙ ጊዜ ወስድብኛል። ምል በህይወት ውስጥ አሁን ከምትወዳቸው ሰው መሀል
አንድ ሰው ልጋብዝ ነው። የት ነው ምትጋብዘው? እዚ ልጋብዝ ነው። እስኪ ራስህን ዝም ለሸፍንልኝ። እንደዚህ በልልኝ እስኪ። እንደዚህ እስኪ ሸፍንና አንድ ሰው ወደዚህ ወደ መድረኩ ጋብዛለሁ። ዳይሬክተር ይባክህ ያንን ሰው ወደዚህ ወደ መድረኩ አምጣልኝ። እንዳት ከፍት አይነህን? ኦኦ ሰርፕራይዝ ልክፈት? ከፍት ነግራለሁ። ልክፈት? አዎ አሁን ክፈት። ሰይፉ ቤቢስ ጋር ኤፍሬም ታምሩ ቆይታ አደረገ። የስንብት የዜማ ግብዣ ይኖረኛል። ከኤፍሬም ታምሩ ጋር ማረጋ ቆይታ ግን አላበቃም። ለሚቀጥለው ሳምንት በይደር የሚሸጋገር ይሆናል። የዚህን ሳምንት ልዩ የመዝናኛ ዝግጅት እንደምደመው ካሁን በፊት ተሰርቶ ግን ባልታየው የኤፍሬም ታምሩ ሚውዚክ ቪዲዮ ይሆናል። ሰው መሰረቱ ተወዳጅ የሆነ ለስለስ ያለ ዘፈኑ ነው። እሱን ጋብዘን ሳምንት ከተወዳጁ ድምፃዊ ከኤፍሬም ታምሩ ጋር የምናደርገውን ቆይታ ልንቀጥል ቀጠሮ ቆርጠን ተለያየን። ስለነበረን ቆይታ ከልብ እናመሰግናለን። መልካም ምሽት።